ሰላም ጤና ይስጥልኝ። ውድና እየተከበራችሁ የህይወቴ ዩቲዩብ ቻናል ተከታታዮች በሙሉ ሰላም እንደምናላችሁ። ከኔ ጋር ሁሉም ሰላም ነው፣ እግዚአብሔር ይመስገን። እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ። ውድ ቻናሌ ተከታታዮች ቪዲዮዎችን ስትጀምሩ ላይክ፣ ሸር እያደረጋችሁ እንድትጀምሩ ልስል በትህትና እጠይቃለሁ። እንዲሁም ደግሞ ቤተሰብ ያልሆናችሁ ሰብስክራይብ እያደረጋችሁ ቤተሰብ ሆኑ እላለሁ ማለት ነው። እንግዲህ ዛሬ ደግሞ ያው ሰሞኑን ባለው ሁኔታ ላይ ብቅ ብያለሁኝ። ቪዲዮውን እንግዲህ ላይክ እያደረጋችሁ ለማይደርሳቸው እንዲደርሳቸው እንድታደርጉልኝ ስል በትህትና ጠይቃለሁኝ። ውድ ቻናል ቤተሰቦች፣ ውድ የአገሬ ልጆች በያላችሁበት የዓለም ዳርቻ እግዚአብሔር አምላክ ይጠብቃችሁ፣ ሰላማችሁን ብዝት ያድርግልኝ። እንግዲህ ያው ሰሞኑን በየሚዲያው በተለያየ ማህበራዊ ገጽ እንዲሁም ደግሞ በተለያየ ሚዲያዎች እየተዘዋወረ ያለው ስለ ኦርቶዶክስ ተዋህዶ እምነት ተከታዮች ወይም ስለ ኦርቶዶክስ ስለ ኢትዮጵያ ኦርቶዶክስ አስተዳዳሪ ወይም አባቶች ወይም ቄሶች ወይም ጳጳሳት ተብለው በየአህጉረ ስብከት ተሰግስገው ነገር ግን ስለ ነፍሳቸው ሳይሆን ስለ ሆዳቸው የሚያድሩ አባቶች ያሉባት ምድር ላይ ነው ያለ ነው እና እግዚአብሔርን ረስተው የተቀመጡበትን ረስተው ሕዝባቸውን ረስተው ለሆዳቸው ብቻ የሚኖሩ አባቶች ያሉበት ቤተ ክርስቲያንን ቀኖናዋን ዝቅ ለማድረግ ቤተ ክርስቲያንን ለማዋረድ ለማጥፋት ቆርጠው የተነሱ አባቶች አሉና እነሱን እግዚአብሔር አምላክ ልቦናቸውን ይመልስልን፣ ካለበዛም ደግሞ ከምድረ ገጽ ያጥፋልን ማለት ነው። እንግዲህ ለእናንተ ይሆናል ያልኩትን ታሪክ ይዤ መጥቻለሁ። በክርስቲያን ቤተ መቅደስ ውስጥ ለሼህ ኢማም አብዱላሂ ይጸልያል። ነገሩ እንዲህ ነው። ሼህ ኢማም አብዱላሂ ናይጄሪያዊ ሼህ ናቸው። ታዲያ በገጠር ውስጥ ጽንፍ የረገጡ ናይጄሪያዎች ክርስቲያኖችን አኔ ይላሉ። እሳቸውም ሲደረግ እኔ ባለውበት ቦታ አይቻልም ይላሉ። በዚህም 282 ክርስቲያኖችን መስጊድ ውስጥ አስገብተው እሳቸው ከፊት ሆነው አንድ ሰው እኔን የሚደፍር ካለ፣ የአላህ መንገድ የሚሸጋገር ካለ እኔን ገሎ እነዚህን ክርስቲያኖች ይገላል አሉ። ጽንፍ የረገጡት ናይጄሪያዎቹም አዛውንቱን አልነካም ብለው ትተዋቸው ይሄዳሉ። በዚህም 282 ሰዎችን ማዳን ችለዋል። ከዛ ውጭ የተገኙት ወደ 86 የሚጠጉ ክርስቲያኖች ግን በዛሽ ቀን ተጨፍጭፏል። በዚህም ሼህ ኢማም አብዱላሂ ከአሜሪካ መንግስት የእምነት ነፃነት የሚል ሽልማትን ተሰጥቷቸዋል። በዓለም ሰዎችም አድናቆትን አግኝተዋል። ምናልባትም ይህን ቪዲዮ ለመስራት እጅግ በጣም ታግያለሁ። የሀገሬን አባቶች ሳስብ አይደለም የንቀት ሰላምታና ሌላም ይገባቸዋልና እሰየው ነው ያልኩት። እኔ ብላቴናው አባቶችን የመናገር ምንም አይነት ሞራል ባይኖረኝም ይህንን ከሰማው በኋላ ግን መናገር ግድ ሆኖብኛል። የሰው ሀገር አባት እምነት፣ ዘር፣ ቀለም ሳይል ለሰው ልጆች ብቻ ነፃነትና አትገደሉም ብሎ የራሱን ህይወት አሳልፎ ፊት ለፊት ይቆማል። የኛዎቹ ግን ጭራሹን ብሎ ወንድም ወንድሙን በሚገዳደልበት ሀገር የአንድ እናት ልጆች በሆኑት ኦሮሚያ ክልል ውስጥ እንኳን እየተገዳደሉ ባሉበት ሀገር የአየር መንገድና የመኪና አስፓልት የሚያስጨንቀው ሆዳም ጳጳስ መኖሩን ሳስብ እጅግ በጣም አፍራለሁ። አንድ አባት ለአንድ ግለሰብ መተኛትና መንቃት ያስባል። በእርግጥ የሚፈሰው ደም ግድ አይሰጠውም። እንደዚህ አይነት አባት ሀገራችን ውስጥ ተሸክመን ሼህ ኢማም አብዱላሂን ባየሁበት አይን ምናለበት ፈጣሪው እነዚህን አባት ከማየቴ በፊት የሁዳ ምትኮችን ከመመልከቴ በፊት ጊዜ ባበቃ እላለሁ። ምናልባትም ሰው ከሆናችሁ ለሰውኛ ብቻ አስቡ። ምናልባትም ይህን የምናገረው እኔ ራሱ ከዚህ ማህበረሰብ ስለወጣው ብቻ ነው። ግማሹ ጫካ ገብቶ ግማሹ በመንግስት ወገን ሆነው የሚገዳደለው ተመሳሳይ የኛው ዜጎች ናቸው። ተመሳሳይ ክልልም ወርደን ከዘቀጥን የኦሮሚያ ልጆች ናቸው። ታዲያ ይህ እንዴት አላሳሰባችሁም? የእምነት አባት ከሆናችሁ በየደጀ ሰላሙ እየቆማችሁ ተገዳደሉ ማለትን አቁሙ። የእምነት አባት ከሆናችሁ መስቀሎቻችሁን ያዙና ሁሉንም ወንድማማቾችን ማስታረቅ ልመዱበት። ይህንን ስል ለእያንዳንዱ የኦርቶዶክስ አባቶች እንደሆነ ይታወቅል። ከነንጄቹ በርባሩ ዋቶኩ ዋቀዮ ስኒት ታላሉ። ይህ የሚኖር ህይወት ነው። ሰላም።